ስነ ምግባር ከሌለ አባትም እናትንም እንደ ዘበኛ ትቆጥራለህ? በኔ እጅን ያሉት ምን ያመጣሉ ትላለህ? አንተም 100 ብር ለመጠየቅ ገና ይንቀጠቀጣሉ? አካውንት አልከፈትክላቸው የሚያውቁት ነገር የለም? ያማራቸውን ለማግኘት የሆነ ጊዜ ነው የሚያገኙት? አላህ ይጠብቀን። በአመት አንድ ሄደ ነው አገር ቤት መዘየራቸው። ትላንት ያገባህት ሚስትን ግን ደንቁላል ትንከበከባታለህ? ለምን? የለማ ስነ ምግባር። እሷ አንድ አመት ሙሉ ቆጮ ትበላለች ከጓሮ። አንተ ሩዝ ባኒድ አይቀር ጥብሶ አይቀር ምን አይቀር አያንቅም እንዴ? አንድ ሙሚን ይሄን ያረጋል እንዴ? አምጣት እንጂ ከአገር ቤት። ነይ እናቴ በላት፣ አብሽሪ በላት፣ እቅፍ አርጋት። ቀዳደጣል የለበሰችውን አሮጌ ልብስ። ነይ እናቴ መርካቶ እንውጣ። በአላህ ቀልብሽን ደስ ያለሽ ኡሚ ደስ አለሽ? አዎ ደስ አለ ልጄ። እስቲ ግንባሬን ይዘሽ ዱአ አርጊልኝ።